ለሁሉ መመለውን ነው ገባ እሳቱ ሁላችንን አጠፋን ሁላችንን በላን የነሱ የዘሩትን ጥላቻ እኛ ውሃ ጠጥተን አሳደግነው እነሱ የሰሩትን ጥላቻ ነቅለን አልጣነው ውሃ ያጠጣን አሳደግነው ለትግራይም ህዝብ ከማንም በላይ የሚቀርበው በጣም ያሳዝነው ነገር አሁን እንዳልከው እንግዲህ ጎንደሩ ነው አይደለ በዚህ ዘመን ባይዘው ከጎንደርም ደግሞ ነው እውነቱን ነጋገር ከተባለ ደቡብ ጎንደር ነው ደቡብ ጎንደር ፎር ሳም ሪዘን በትግራይ ላይ ኃይለኛ ጥላቻ አለው አይ ዶንት ኖ ለምን እንደሆነ አላውቅም እኔ ብዙ የደቡብ ጎንደር ሰዎች ይሄ ደብረታቦር ጋይንት ፋርጣ ምናምን የሚባል አካባቢ የሚመጡ ሰዎች ብዙዎቹን ሳወራቸው የሚገርም አይነት ኃይለኛ ዲፕ የሆነ ጥላቻ በትግራይ ህዝብ ላይ ያላቸው አይ ዶንት ኖ ሚስጥሩ ምን እንደሆነ አላውቅም እንዳልኩ ሆኔ ሞር ማቀው ሰሜን ጎንደር ነው ሰሜን ጎንደር ደግሞ ከትግራይ ጋራ ተጋርቶ ተዋልዶ የኖረ ህዝብ ነው ባደርቃይ ንግባ ሲሉ አትገቡም ብሎ የከለከለ ህዝብ ነው ስለዚህ ለትግራይ ህዝብ የምለው ነው ጥላቻ ጥላቻ እንደሚወልድ ጥላቻ ጥላቻ እንደሚያመጣው የትግራይ አክቲቪስቶች በአማራው ላይ ጥላቻ የሚናገሩ ካሉት ያ የትግራይን ህዝብ የሚወክል አይደለም እኔ ስለ ትግራይ ህዝብ ማቀው ሩሩ እንደሆነ እኔ አማርኛ ተናጋሪ ስለሆንኩ ትግራይ በሄድኩ ጊዜ አማርኛ ተናጋሪ ናት ብለው በማይችሉት አማርኛ ሊያናግሩን ሲሞክሩ ነው ማለት እኔ የትግራይ ህዝብ ሲባል መጥቶ የሚያስለቅሰኝ ግንባሬ መሬት ላይ ተደፍቼ ስቅስቅ እንድል የሚያረጋኝ በጣም ደግ የነበረች አያት ነበረች በጣም በጣም ሲበዛ ደግ ጨዋ አንደበት ርቱ ሩሩ የሆነች አርቆ አሳቢ የሆነች እና በተሰባበረ አማርኛ የምታናገረኝና የትግራይ ህዝብ የሚወክል ስነ ልቦና አይደለም ወጣቶች ለማራው የሚናገሩ ጥላቻ ካለ ያ የትግራይ ህዝብ ባህሪ አይደለም የትግራይ ህዝብ መገለጫው አይደለም የትግራይ ህዝብ ከሁሉ ህዝብ ጋር ተስማምቶ መኖር የሚፈልግ በቃ ተከባብሮ መኖር የሚፈልግ በኢትዮጵያዊነቱ የማይገዳደር የነበረ ህዝብ ነው አብይ አህመድ መጥቶ እንዲስቂጨክንበትና አስቂጨፈጭፈው ድረስ ማለት ነውና እንደዛ ወጣው የሚናገሩ የትግራይ ልጆች ካሉ በርግጠኛነት ነግራለሁ የትግራይ ህዝብ አይወክሉትም የትግራይ ህዝብ ሷ አይደለም መገለጫው የትግራይ ህዝብ ሩሩ አዛኝ እግዚአብሔርን የሚፈራ እንግዳ ተቀባይ ለራሱ ጾሙን ሆኖ ቤቱ የመጣበትን የሚያበላ የራሱን ኮንፈርት ለቆ ለሌላው ሌላውን ኮንፈርታብል የሚያደርግ ህዝብ ነው ለዛም ስለሆነ ነው የትግራይ ህዝብ ልጆቹን ገብሮ ለመላው ኢትዮጵያ ያንን የመሰለ ነጻነት ያመጣውና እንደዛ የሚሉ የትግራይ አክቲቪስቶች ካሉ ጥላቻ የሚናገሩ ጥላቻ ጥላቻን የሚወርድ ጥላቻ ጥላቻን የሚተሚ ሪፕሌስ የሚያደርገው አሁን ደግሞ የመጣብን ጥላት ትግሬና አማራ ብሎ አይደለም የሚያየን የሰሜኑ ህዝብ ብሎ ነው የሚያየን እና ሁላችን ማብሮ የሚያጠፋ ስለሆነ የሚጠቅመን የመጣብንን እሳት ተባብረን ብናጠፋው ያጠፋን የመጣውን እሳት ተባብረን ብናጠፋው እና ህይወታችንን ብናተርፍ በየነም ነው ሰላም ክርስቶስ ነው የኢየሱስ ክርስቶስ አንዱ ስሙ የሰላም አለቃ ነው ሰላም ክርስቶስ ነው ጌታችን ኢየሱስ ክርስቶስ ወደ ሰማይ ከመረጉ በፊት ለደቀ መዛሙርቱ ብር ልክላችኋለሁ ተውላችኋለሁ ብዙ ትሬዠር ያለተውላችኋለሁ ወርቅ አስቀምጥላችኋለሁ አይደለም ያላችሁ ሰላሜን ተውላችኋለሁ ሰላም ክርስቶስ ነው የሰላም አለቃዋ ክርስቶስ ነው እኔ በጣም ያሳዘነኝ ነገር አብይ አህመድ የሰላም ኖቤል ፕራይስን ሲያሸንፍ በጣም ያስደነቀኝ ምክንያቱም ከሰላም ጋር የተጣላ መጣላህ ወደ መጽሐፍ ቅዱስ ከሰላም ጋር የተጣላ ሰላም ይባል በውስጡ የሌለ እና ስልጣን ላይ ሲወጣ ስልጣን ይወጣበት ምክንያት ምንድነው ተብሎ ሲጠየቅ አንዴ ምን አለ ኦርቶዶክስ ለወልድ ተከፍሎ ነበር እና እነሱን አስተረፈ አለ ልክ ንጉስ የሆነበት ወይም ፕሬዝዳንት ወይ ጠቅላይ ሚኒስትር የሆነበት የሃይማኖት ሁለት ተከፋፍሎ የነበሩት ለማስታረቅ እስላሙን ተከፋፍሎ ነበር አለ ፕሮቴስታንቱን ተበታትኖ ነበር አለ በጣም የሚያሳዝነኝ ነገር እሱ አስታርቃለሁ ብሎ አጣላቸው እንጂ አላስታረቃቸው ጀመር አብይ አህመድ እርቅን አያቅም ሰላምንም አያቅም ባብይ አህመድ ያልፈረሰ ትዳር አለ የብዙ ሰው ትዳር ፈርሷል በዚህ ዘመን ያ ብዙ ባልንጀርነት ተበትኗል ያ ብዙ ወዳጅነት ጠፍቷል እኔ በፊት ቤቴ መጥተው ከኔ ጋር ተንበርክከው የሚጸሉ የነበሩ ሰዎች ወጥቼ ስለ ትግራይ ህዝብ ጨፍጨፍ ስለተናገርኩ ወያኔ ወይንም ጁንታ ተብዬ ለብል ተደረገ ስልክም አይደውሉልኝም ለብዙ አመት ማከፋቸው የእግዚአብሔር ባሪያዎች ምላቸው ማለት ነው አብይ አህመድ ያልበተነው ህብረት አለ አብይ አህመድ ያላፈረሰው ጓደኝነት አለ ያልበተነው እድር አለ የሰላም ጠላት ነው እሱ ግን የሰላምን ኖቤል ፕራይስ ሲሸለም በሰላም ላይ ምን ያህል እንደቀለደ ሰይጣን ምን ያህል
በሰላም ላይ ተቀለለ ነው ያየው። ሰላም ክርስቶስ ነው። ሰላሜን ተውላችኋል ነው ብሎ ያጌታችን ኢየሱስ ክርስቶስ በሰዎች መካከል ብቻ ሳይሆን በእግዚአብሔርና በሰዎች መካከል ያለን የጥል ግድግዳን አፍርሶ በደሙ በስጋው አፍርሶ ከእግዚአብሔር ጋር አስታርቆን ሰላሙን የተወለደ ጌታ ነው ኢየሱስ። ሰላም ማለት ከእግዚአብሔር ጋር እርቅ ማድረግ ማለት ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ማገልገል መፈጸም ማለት ነው። ስለዚህ አብይ አህመድ የሰላም ኖብል ፕራይስ ሲሸለም ምን ያህል ሰላም በሚለው ቃል እንደቀለደ ሞት እንዳደረገበት ነው የማየው። እና ሰላም ትልቅ ዋጋ ያለው ነገር ነው። ሰላም ክርስቶስ ነው። ሰላም ከእግዚአብሔር ጋር አሰውዝ የሰው ልጅ አስታርቆ የሚኖር ነገር ነው። ሰላም ወንድሙ ከወንድሙ ጋር ሳይፈን የሚያነሳበት ሳይሆን በደልን ይቅር ተባብሎ ተሸካክሞ ተረዳርቶ ተዛዝኖ የሚያኖር ነገር ነው ሰላም ማለት። ምክንያቱም ሰላም ክርስቶስ ስለሆነ ሰላም ህይወት ስለሆነ። ስለዚህ ለኔ ሰላም የሚለው ትርጓሜ ክርስቶስ ነው። ስለሰው ልጆች ራሱን አሳልፎ የሰጠ በእኛ ፋንታ ስለኛ የሞተው ክርስቶስ ነው ለኔ ሰላም ማለት። በአጠቃላይ ሰላም ክርስቶስ ነው። የተወልን ሰላም ደግሞ ዓለም እንደሚተውልን ሰላም አይደለም። ዓለም እንደሚሰጠን አይነት ሰላም አይደለም። ጠጥተን የምናገኘው ሰላም፣ ድራጎስ ደም የምናገኘው ሰላም፣ ገንዘብ ሲናገኝ የምናገኘው ሰላም፣ ስራ ስንይዝ የምናገኘው ሰላም፣ ነገሮች ሲገኙልን የምናገኘው ሰላም፣ ስናገባ ስንወልድ የምናገኘው ሰላም አይደለም። ያንን ሁሉ የሚያልፍ አይምሮን ሁሉ የሚያልፍ ሰላም ነው ክርስቶስ የተወልን። እና ሰላም ማለት ለኔ ክርስቶስ ነው። ምድራችን ደግሞ የሚያስፈልጋት እንደሱ አይነቱ ሰላም ነው። እውነተኛው የክርስቶስ ሰላም፣ እውነተኛው የክርስቶስ ሰላም። ይሄ ፌኩ በአብይና በኢሳያስና በአብይ መካከል ያለው እርቅ የተባለው ዓለም የምትሰጠው የሰላም ሽልማት ሳይሆን እውነተኛው የክርስቶስ ሰላም ምድራችን ያስፈልጋታል። እውነተኛው ህዝቡ ከእግዚአብሔር ጋር መታረቅ አለበት። የእግዚአብሔር መንፈስ ምድራችን ላይ መምጣት አለበት። አሁን ካለንበት ማጥ ሊያወጣን የሚችለው ያ ሰማያዊ ሰላም ከሰላም ከሰማይ መዝነብ አለበት። እኔ እንደዚህ ብዬ ነማም ነው። ኢን ጀነራል እንዳልኩ እኔ ምድራችን ላይ ብዙ ክፉ በርዶች ወፎች በዙሪያዋ ነበሩ። ኢትዮጵያ ደፍረው ግን መሃል ላይ መግባት አልቻሉም። ግን በዙሪያዋ የሚያንጃብቡ ክፉ ወፎች ነበሩ። እነዛን ወፎች ሰብስቦ ገብቶ ኢንኤብል ያደረጋቸው ግን አብይ አህመድ ነው። ኢንኤብለር አብይ አህመድ ነው። እና እኔ ፎከሴ ይሄንን ኢንኤብል ያደረገው ሰው ላይ ነው። በዙሪያ ለምን ጠላት በዙሪያ ይኖር ማለት አልችልም። ግን ያ ጠላት ሰርጎ እንዲገባና ኃይል እንዲኖረው የሚሰራውን ስራ እንዲሰራ ያደረገው ግን አብይ አህመድ ነው። ፋሲሊቴተሩ አብይ አህመድ ነው። አሁን ስለነሳው ስለ መዝሙሩ አብይ አህመድ ሃይማኖቱ ምን ያህል እንደተጠቀመበት የሚያሳይ ስለ ሃይማኖቱ ምንም ግድ የለውም። እውነተኛ ይሄ ሰው ክርስቲያን ቢሆን ኑሮ ዳግም የተወለደ ቢሆን ኑሮ ይህ የክርስቶስ ወንጌል እንዳይነቀፍ እንዳይሰደብ ለክርስቶስ ወንጌል መሰናከያ እንዳይሆን ትልቅ ጥንቃቄ ነበር የሚያደርገው። ትልቅ በእኔ ምክንያት ይሄ ሃይማኖት እንዳይነቀፍ እውነት ስለ ሃይማኖቱ የሚገደው ቢሆን ዳግም ተወልዶ ቢሆን ማለት ነው ስለ ክርስቶስ ክብር ስለ ክርስቶስ ፍቅር የሚገደው ቢሆን ኑሮ በሱ ምክንያት ሃይማኖቱ እንዳይነቀፍ ሃይማኖቱና ራሱን ለይቶ በተቻለው መጠን ትልቅ ጥንቃቄ ያደርግ ነበር። አብይ አህመድ ግን ዳግም ስላልተወለደ ስለ ሃይማኖቱ ግድ ስለሌለው ሃይማኖቱን መጠቀሚያ ነው ያደረገው። እሱን ስልጣን ላይ ሊያወጣው ከዛ ደግሞ ለሱ ለስልጣኑ መጠቀሚያ መስፋፊያ የዙፋኑ መስኛ ነው ያደረገው። አሁን ለምሳሌ የጠቅላይ ሚኒስትሩ ሚስት መዝሙር ዘምራለች አሁን እንዳለው ማለት ነው። ይሄ ኮንፍሊክት ኦፍ ኢንትረስት ነው ሲጀመር። ፈርስት ሌዲ አንድን ሃይማኖትን ወክላ አንድን ዲኖሚኔሽንን አንድን ኢንቲቲ ወክላ ሞታ መዘመር ማለት ያንን ሃይማኖት ኢንፍሉዌንስ ማድረግ ነው። ዳትስ አ ኮንፍሊክት ኦፍ ኢንትረስት ራይት ዴር። ምክንያቱም ፈርስት ሌዲ የሁሉ ፈርስት ሌዲ ናት። የእስላሙም፣ የኦርቶዶክሱም፣ የኤቲስቱም፣ የፕሮቴስታንቱም የምንም ሳይድ መያዝ የለባትም ስልጣን ላይ በምትቆይበት ጊዜ ማለት ነው። ምክንያቱም ለመላው የኢትዮጵያ ህዝብ ሺ ኢዝ አ ፈርስት ሌዲ። ከዛ በፊት መዝሙር ዘምራ አታውቅም፣ ዘማሪ አይደለችም። ዴንቨር የሆነ ፕሮግራም ላይ ወርሺፕ ሲመራ አንድ ሁለት የመርታ ሊሆን ይችላል፣ አብራት ከኳየር ጋር ቆማ ሊሆን ይችላል። ግን ሺ ኢዝ ናት አ ሲንገር። በመዝሙር የሚያውቃት የለም፣ ዘማሪ አይደለችም። ነገር ግን ስልጣን ላይ በተቀመጠችበት ጊዜ አንድን ሃይማኖት ወግኖ ወክሎ መዘመር አንደኛ ኢትስ አ ኮንፍሊክት ኦፍ ኢንትረስት ራይት ዴር፣ ህግ ነው የተላለፉት እዛ ላይ። ሁለተኛ ደግሞ ሃይማኖቱን ፐርስዌድ የማድረግ ሃይማኖቱን መጠቀሚያ ማድረግ
የሃይማኖት ተከታዮችን ሳይድ መውሰድ ማለት ነው። እነሱ በእነሱ ሳይድ ማድረግ ማለት ነው። That's a mistake, the biggest mistake. አንድ እንኳን ወጥቶ የተናገረ የለም። እቺ ሴት ካሁን በፊት ዘማሪ የነበረች ብዙ መዝሙሮች የነበሯት ብትሆን እንኳን አትሊስት ላለም ዘማሪ ስለነበረች ታለ እሱም ሮንግ ነው። ዘማሪው ኑራ ከሆነ ትራምፕ ስልጣን ላይ ሲወጣት እዚህ ላይ ትራምፕ በጣም ሀብታም ነው ማለት የአሜሪካ እና ኢትዮጵያ መንግስት ሊለያይ ይችላል፣ ህጉ ሊለያይ ይችላል። ነገር ግን ኢንተርናሽናል የሆነ ሎ አለ መሪዎች የሚመሩበት። ትራምፕ ስልጣን ላይ ሲወጣ ንብረቱን ሀብቱን በሙሉ በማስተላለፍ ነበረበት ወደ ልጆቹ፣ ምንም አይነት ከንብረቱ ከሀብቱ ጋር ግንኙነት እንዳይኖረው because that's a conflict of interest. እቺም ሴት ስልጣን ላይ ስትወጣ የማንንም ሃይማኖት መወገን መወከል መደገፍ አትችልም። ሃይማኖቷ የግሏ ሆኖ በግሏ ፕራክቲስ የምታረገው ይሁን እንጂ ወጥታ ግን መዝሙርን የሚያህል ነገር አውጥተ በአንድ ዲኖሚኔሽን ውስጥ ሆነ ማለት ነው መዘመር እንዳልኩ it's a conflict of interest number 1 ፖለቲካ አላማ አለው ፕሮቴስታንት ሃይማኖቱን በእነሱ ሳይድ ለማድረግ ሃይማኖቱን ለመጠቀሚያ የና ሃይማኖቱን ድጋፍ ለማግኘት ሊትራሊ ሃይማኖቱን ኮንትሮል ለማድረግ የተደረገ ዘዴ ነው። ስለዚህ ሮንግ ነው ሮንግ ነው። ከዛ የተነሳ መዝሙሩ ራሱ አሽሙር ነው እንጂ የክርስቶስን የሚገልጽም አይደለም። የፖለቲካ እድምታን ያለው ክፋትና ተንኮል ነው ያለበት። እና it's a conflict of interest. First lady የማንንም ስካውን እስላም ብትሆንና የእስልምና መዝሙር ብትዘምር ምን ልትባል እንደምትችል አስብ። ገባ? አሁን አዜል የጠቅላይ የመለሰናው ይምስት በትግርኛ ጥሩ ያለ የኦርቶዶክስ መዝሙር ብትዘምር ምን ልትባል እንደምትችል አስብ። That's a conflict of interest. That is a conflict of interest. እና it's a mistake ሃይማኖቱን ማኒፕሌት ለማድረግ ሃይማኖቱን ኮንትሮል ለማድረግ ሃይማኖቱን ለመያዝ የተደረገ ዘዴ ነው። ስለዚህ እሱ ነው ለዛ ማለት የምችለው። እና ሮንግ ነው። ይሄንን ኢትዮጵያ ውስጥ አንቆ ማወቅ አለበት። ፈርስት ሌዲዋ ሽሹድ ናት መዝሙር ልታወጣ አይገባትም። ነምበር 1 ዘማሪ አይደለችም፣ በዝማሬ አናቃትም፣ የዝማሬ ታሪክ የላትም። ሁለተኛ ኦፊስ ያለችበት ኦፊስ ያንን እንድታረግ አላው አያረጋትም። አላው አያረጋትም በፍጹም። ፖዚሽኑ ያለችበት ፖዚሽን ትልቅ ፖዚሽን ነው። ለእስላሙም ለፕሮቴስታንቱም ለኦርቶዶክሱም ሃይማኖት ላለውም ሃይማኖት ለሌለውም ለሁሉም ሺ ኢዝ ፈርስት ሌዲ። ስለዚህ የምንም አይነት የሃይማኖት ክራስ ዱስ መግባት አልነበረባትም። እኔ ከማንም ኦርጋናይዜሽን ጋር ተነጋግሬ ምን እማረገው ነገር የለም። በግሌ ግን ጸልያለሁ። በግሌ አክቲቪስቶች ናቸው ሚዲያ ላይ አሉ የሚባሉት ሰዎች ፐርሰናሊ ደውዬ አረናንተ ሰዎች ንቁል አለው የሆነ ያለው ነገር የገባችሁ አልመሰለኝም። አብይ አህመድ ትግሬና አማራ ብሎ በመሐላችን ደማችን ውስጥ የሚዘለቀ ጥላች አስገብቶ ኢሳያስ ጨምሮ እኛ እርስ በርስ ስንገዳደል እነሱ እዚ ከጎን ኢምፓየር እየገነቡ ነው ያሉት። እና ጥላታችን ሁለተኛ ጥላታችን እንንወቅ who is our enemy our true enemy ማን ነው የሚለውን እንወቅ ብዬ ሚዲያ ላይ ያሉ ሰዎችን ወይም ኢንፍሉዌንሻል የሆኑ ሰዎችን ቁጥራቸውን ባገኘው ጊዜ ፐርሰናሊ ደውዬ አናግራቸዋለሁ። በግሌ ደግሞ ታደርገው ጸልያለሁ እግዚአብሔር የህዝቡን አይን እንዲያበራ እየተደረገበት ያለውን ነገር እንዲገባው አዚም የወደቀበትን አዚም እግዚአብሔር እንዲያንከባልለው እንዳያይ እንዳያስተውል እንዳይሰማ እንዳያመዛዝን እላዩ ላይ የወደቀበትን አዚም እግዚአብሔር እንዲያነሳው ጸልያለሁ። በግሌ ግን እንትን ብያላቅም። ሰዎች ግን ካሉ የእግዚአብሔር ቃል ሲናገር የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ነው የሚለው። ስለዚህ የእግዚአብሔር ልጅ መባል ስለምፈልግ የእግዚአብሔርን መንግስት መውረስ ስለምፈልግ በአስታራቂዎች ሳይድ ነው መቆም ፈልገው አስታራቂ መሆን ነው ፈልገው። የሚያስታርቁ ካሉ ግን ከነሱ ጋር አብሬ ለመስራት በጣም ፈቃደኛ ነኝ። እኔ እርግጠኛ ነኝ የትግራይ ህዝብ ምንም አይነት እንዲያንስ ነገር እንደሌለው እርግጠኛ ነኝ። ያማራውም ህዝብ ሊቁን አይደለም ማውራል ያለውት ያማራ ህዝብ እንዲህ ያለ ነገር የለው። አሁን አጥፊዎቹ ሊቃኖቹ ናቸውና ሊቃኖቹ ለሊቃኖቹ ቁጭ ብለው ብዙ ዳሜጅ ሰርተናል ብዙ ምስቴክ ውስጥ ገብተናል እልህ ተገባብተናል ብዙ አይነት ጭከና አድርገናል አሁን ግን ያጠፋነውን ህዝብ አጥፍተን ያስበላነውን ህዝብ አስበልተን የቀረውን እንድናድን እስቲ ቁጭ ብለን እንደ አዳልት እንደ ማቹር እንደ በሰሉ ፖለቲከኞች እንነጋገር ብለው የሚነጋገሩበትን እድል እግዚአብሔር ይሰጣቸው ጸልያለሁ። አው ማለቴ እንደሱ እንደሱ አይነት ነገሮችን በጥንቃቄ ነው ላልፋቸው ፈልገው ግን just to say ለኔ ለዚች ለጥንፋ አይምሮዬ
አሁን ይሄን ነገር ሰማለው ብዙ ጊዜ ቲፒኤልኤፍ ነው ያማራ ፖለቲከኛ እንዳይኖር ያደረገው ቲፒኤልኤፍ ነው የሚባል ብዙ ነገር ሰማለው እንደዚህና እንደ ሰው ራሴን ጠይቀዋለሁ ማለት ነው እንደ ሰው እኔም እስቲ አንድ ሰው መጥቶ ከበላይ ሆኖ የኔን ሐሳቤን እንዳላንሸራሽር አድርጎ የራሱ ብቻ ሐሳብ ለማድረግ የሚችልበትን ፓወር ነው ማየው ምክንያቱም አሁን እነዚህ በአዴን የሚባሉት አንዳንዴ አሻንጉሊት ሁሉ ይመስሉኛል ሰው ሁሉ የማይመስሉ ጊዜ አሉ ምክንያቱም እነሱ እንደሆነ እንደ ቃ ተቆጥረው ከላይ ግን የሆነ እነሱን እንደፈለገ የሚጫወትባቸው እንዳለ ነው የሚታየው አማራ ተብሎ የተፈጠረው በማን ነው አማራ የሚባል ነበር እንዴ ከዛ በፊት እኔ እንግዲህ ጎንደር ማወራለሁ ሎንግ ታይም አጎ ነው እኔ ያደኩበት ጎንደር ልዩ ጎንደር ነው ትግርኛና አማርኛ በደንብ የሚዘመርበት የሚጨፈርበትኛ በአማርኛ አረንጆች ልጆች እንጫወት በጣም ብለን በትግርኛ ደግሞ አዋልደየ ሎሚ ዕበዳ ብለን በትግርኛ በአማርኛ በደንብ ጨፍረን ነው ያደግነው እንጂ ነው ያደግነው ከእስላሙም ጋር ከክርስቲያኑም ጋር እናኛ ስናድግ አማራ ማለት ክርስቲያን ነው እስላም ደግሞ እስላም ነው እንጂ አማራ የዘር መጠሪያ አልነበረም አማራ የሚባል ዘር የፈጠሩት እንግዲህ አሁን የዛሬ 30 ዓመት ወደለ እና ሁሉ የማይገባኝ ነገር አለ ቲፒኤልኤፍ የሚባለው የአማራ ጥላቻ ካለው ላለው ለራሴ እንደ ኖርማል ሰው ነው ማስበው እንደ ፖለቲከኛ ሳይሆን ማስበው ማይንዴን ተጠቅሜ you know ሳውንድ ማይንድ ነው እግዚአብሔር የሰጠኝ እና ያንን ሳውንድ ማይንዴን ተጠቅሜ ሳስብ አንድን የምትጠራውን ዘር ማጆሪቲ አርገህ አትገለባው የምትጠላው ከሆነ ኦፕረስ ልታረገው የምትፈልግ ከሆነ እንዲያድግ የማትፈልግ ከሆነ እንዲሻሻል የማትፈልግ ከሆነ ማጆሪቲ አታረገው አይደለም እንዴ ጀስት እኔ ኖርማል የራሴን አይምሮ this is እኔ ማንንም ፖለቲካ ድርጅት አልወከልም ይሄ እኔ የሚገባኝ እንደ ነገርና አማራ የሚባለው ክልል the second majority ነው right ኦሮሞ ቀጥሎ ወይም equivalent to ኦሮሞ majority የሆነ ክልል ነው አማራ እንግዲህ ወሎና ጎጃም በየት በኩል ተገናኝቶ ነው አንድ ክልል የሚሆነው ጎንደርና ጎጃም ማዶ ለማዶ ነው ከነዘፈኑ ጋር ገባ እነዚህን ክልሎች በባህላቸው በንግግራቸው ጎንደርና ጎጃም የሚነገረው አማርኛ እንኳን አንድ አይደለም እኛ ልጆቹ ነን የጎንደር ሰው የጎጃም ሰው አልበላሁም ለማለት አልበልቶ ነው የሚል ይሉ ነበር አልበላሁም አይልም አልበልቶ ነው ይሉ ነበር እና በባህልም ሆነ አሁን ለምሳሌ የጎንደር ህዝብ እኔ ማወራው ስለ ጎንደር ከተማ ነው እንዳልኩ አልፎ ደግሞ ሰሜን ጎንደር ሹሩባ ተሰርቶ ነው ባህሉ ይሄ ነው ጎጃም አፍሮ ናቸው አይደል በየሰርጉ ስነ በየጭፈራው ስናያቸው ሳሉላና በባህልም ሆነ you know በአማርኛ በቋንቋ ምንም ህብረት የሌለውን ህዝብ አንድ ላይ አድርገህ ማጆሪቲ አድርገህ ክልል ትልቅ ክልል አማራ የሚባል ትልቅ ክልል ነው የተሰጣቸው አይደለም እንዴ ያ ክልል እኮ ትልቅ አስዋጽኦ አለው አሁን ለምሳሌ ትግራይ አንድ ትንሽዬ ክልል ናት ኮርነር ላይ የተቀመጠችው ቲፒኤልኤፍ በእውነት አማራን የሚጠላ ትግራይን የሚወድ ከሆነ ትግራይ ማይኖሪቲ አድርጎ ከጎን ያስቀምጥ ነበር እንዴ አማራውን እዚህ ማጆሪቲ አድርጎት በኢትዮጵያ እኮ ሲተዳደር እኮ በክልላቸው ብዛት ነው እኮ ባጀት የሚሰጠው ለክልሉ ስሞለስ ባጀት እኮ የሚደርሳት እኮ ትግራይ ናት በባጀት ብትይ ትልቁ ባጀት የሚሄደው አማራ ክልል ነው ስለዚህ ቲፒኤልኤፍ እንደሚባለው የአማራ ጥላቻ ቢኖረው የአማራ ፖለቲከኛ እንዳይነሱ ቢፈልግ ለምን አማራውን ማጆሪቲ አድርጎ ፈጠረው ለምን ማጆሪቲ የሚባል ክልል ፈጠረ ለምን ሲፈድ እንደዛ ከፋፍሎ ወሎን ከትግራይ ጋር ወይ ወሎን ከአፋር ጋር ወይ ወሎን ከኦሮሞ ጋር ጎንደርን ከዚህ ከትግራይ ጋር ጎጃምን ከሆነ ነገር ጋር አድርገው ለምን አልበታተሙትም ያማራ ጥላቻ እኮ ካለ እንዴ ለምን ታደርጉ አይደል እንዴ አማራው እንዳይደራጅ አብሮ እንዳይሆን ብትንትሩን ነው የምታወጣው አሁን ግን ፈጽሞ አብሮ በተመሳሳይ ቋንቋ የሚያወራ እንጂ በታሪክ አብሮ ያልኖረን ህዝብ አንድ ላይ አድርገህ ማጆሪቲ ክልል አድርገህ መምረጥ እኔ ያማራ ጥላቻ ነው ብዬ አላየውም unfortunately በዛ ዘመን የነበሩ ፖለቲከኞች ቲፒኤልኤፍም ለትግራይ ያደረገው ነገር የለው የትግራይን ህዝብ አልጠቀመው የትግራይ ህዝብ ልጆቹን ገብሮ 27 አመት ሙሉ ልማትን አያቀም unfortunately ደግሞ በአዴን ላይ የነበሩት እንደዛው ህዝቡን የሚጠቅሙ አልነበሩ እንጂ i don't think የአማራ ክልል የሚተዳደረው በአማራ መሪዎች ነበር አማራዎች ነበር የሚያስተዳድሩት the same thing የትግራይ ኦሮሞም እንደዛው እና አይ ዶንት ቲንክ ሄ ቲፒኤልኤፍ ሆነ ብሎ የፈጠረ ሳይሆን የማይረቡ መሪዎች ስለነበሩ ነው ስለ ህዝቡ የማይገዳቸው ለህዝቡ የማያዝኑ ሆዳሞች አርቀው የማያስቡ ካፍንጫቸው ያለፈ አመለካከት ያልነበራቸው መሪዎች ወጥተው ስለነበረ ነው እንጂ ቲፒኤልኤፍ ብሎ አታረጋቸው ይላል አብረን እንደዛ ቢሆን
TPLF ትግራይን ማይኖሪቲ አድርጎ ማጆሪቲ የተባለ የአማራ ክልል ይፈጠራል ብዬ አላምንም። የምትጠላውን ሰው ታሳልሰዋለህ እንጂ አታስተልቀውም። ነምበር ማተርስ። የትም ቦታ ላይ ስትሄድ ነምበር ማተር ያደርጋል። ማጆሪቲ ማይኖሪቲ ማተር ያደርጋል። ለዛም አይደለም እንደ ኢሳት 5 ሚሊዮን ናቸው ቆንጨብጣቸዋል ያሉ ሲናገሩ የነበሩት። ነምበር ማተር ስለሚያደርግ ነውና ይሄኛው ይሄንን ነው ከዚህ አመለካከት ነው መውጣት ያለብን። የራሳችንን መሪዎቻችንን አካውንተብል እንይዛቸው። እናንተ የማትረቡ ወዳችሁን ሞልታችሁ ልጆቻችሁን በአማራ ቤት አሳድጋችሁ እኛ ግን ወደ ኋላ አስቀራችሁ ብለነሱን አካውንተብል ማያስ ሲገባል ቲፒኤልኤፍ ነው ማለት እኔ ስታትሞ በየነማም ነው። ቲፒኤልኤፍን መጠየቅ የሚችል የትግራይ ህዝብ ነው። ቲፒኤልኤፍ አላለማንም። ቲፒኤልኤፍ አልረዳንም። ቲፒኤልኤፍ ብሎ የትግራይ ህዝብ ነው ቲፒኤልኤፍን መጠየቅ ያለበት። ለምን ቲፒኤልኤፍ ነበር ትግራይን የሚያስተዳድር? የትግራይ ቲፒኤልኤፍ ራሱ ማለት የትግራይ ፒፕል ዲሞክራቲክ እንትን ማለት አይደለም እንዴ? የትግራይ ህዝብ ይመራ ማለት አይደለም? ስለዚህ ቲፒኤልኤፍ መጠየቅ ካለበት የሚጠየቀው በትግራይ ህዝብ ነው። የአማራ ፖለቲከኞች መጠየቅ አማራው መጠየቅ ያለበት የአማራ ፖለቲከኞችን ነው እንጂ ቲፒኤልኤፍን አይደለም። እንዳልኩ ፖለቲካው ውስጥ መግባት አልፈልግም። እነቱን ግን እንዴ ካልከኝ እኔ ሳውንድ ማይንድ ቁጭ ብዬ በራሴ አይምሮ ሳየው የሚጠላኝ ሰው ያሳንሰኛል እንጂ ይበታትነኛል እንጂ የሚጠላኝ ሰው አይሰበስበኝም። የሚጠላኝ ሰው ማጆሪቲ አያደርገኝም። እንዴ ማጆሪቲ እኮ ስትሆን አንድ ቀን ትውጣቸዋለህ እኮ። ኢዝንት ዳት ዋትስ የተደረገውም እኮ እሱ ነው። እና ከዚህ አመለካከት ይሄ ነው አንዱ መስተካከል ያለበት አመለካከት ይሄ ነው። እንደዚህ ያለ ሮንግ የሆኑ አመለካከቶች አልተወገዱ ታርቀን በሰላም መኖር አንችልም። አማራው ፖለቲከኛ እንዳይወጣው ያደረጉ በአዴን ተብሎ የነበሩት ዋቴቨር ስማቸውን አላቃቸውም እኔ አማራውን እንመራሃለን ብለው የነበሩት ያማራ መሪዎች ናቸው። ዛሬም ያው the same አማራ the same በሃዲ የነበሩት ግልብጥ ብለው ደግሞ የአቢ ተላላኪ የሆኑት ማለት ነው። These are the people ያማራው ፖለቲከኛ እንዳው ዛሬ ፋኖ እንዲሳደድ የሚያደርጉት እነሱ አይደሉ እንዴ? እንደደመቀ አይደሉ እንዴ? ፋኖ እንዲመታ የሚያደርጉት። ስለዚህ አይናችንን ከእውነተኛው ጠላቶቻችን ላይ እናድርግ። ካልሆነ ግን ለችግራችን መፍትሄ አይኖረውም። አንድ ሰው የሆነ በሽታ ካለበት የዛ ሲምፕተሙ ነው ራስ ምታት። አንተ ግን ራስ ምታቱን ብቻ ከሆነ ቴክየር የምታረገው ሩት ኮዙን ቴክየር ካላደረከው በሽታው እየተስፋፋ ለመግደል ያበቃሃል እንጂ አትፈወስም። ሩት ኮዙን ነው ማየት ያለብን። እና just to summarize it እኔ ቲፒኤልኤፍ ነው ብያለሁ። ቲፒኤልኤፍማ ትልቅ ክልል አማራ የሚባል ክልል መስርቶ ማጆሪቲ አድርጎት የሌለውን አይደንቲቲ አማራ የሚባል ዘር ፈጥሮ ማጆሪቲ አድርጓቸዋል። አማራውን ቢጠሉ ኑሮ ማጆሪቲ አያረጓቸው ትልቅ አያረጓቸው። ትግራይን ማይኖሪቲ እነሱ ማጆሪቲ አያረጓቸውም ነበርና ይሄ አመለካከት መስተካከል አለበት። ከዚህ ካልወጣን ልንታረቅ አንችልም። ተስማምተን ልንኖር አንችልም። ወደፊትም መራመድ አንችልም። ይሄንን ነው ማለት የምችለው። እውነት ነው። አሁን የተናገረው ነገር እኔ በጣም የሚያስለቅሰኝ ነገር ነው። ቀደም እንዳልኩ ለሃይማኖቱ ግድ ስለሌለው ነው ሃይማኖቱን መጠቀም ያደረገው። እኛ አብይ ገና ስልጣን ላይ ሲወጣ ክርስቲያን እንዳይደለ አውቃናል። ሁለት ሴቶች ንጉስ ሰለሞን ጋር ሄዱና ፍረድልን አሉት። አንዷ ያለቀሰችና ትላንትና የሷ ልጅ ቀቀለን በላ ነው ነው መሰለኝ ታሪኩና ያው ሄኛው የኔ ልጅ ነው አለች። ኖ ሁለት ጋለሞቶች ናቸው እንጂ ተኝታበት ታድርና ልጇ ይሞትባታል። ከዛ የዚህኛው ልጅ ተሰርቀና የኔ ልጅ ነው ትላታለች። እና ሰለሞንን ፍረድልን አሉት። ከዛ ሰለሞን ሰማ ሁለቱን ነገር ሰማና ከሰይፍ አንጡልኝ አለ። ሰይፍ አንጡልኝ አለና ልጁን ለሁለት ከፍዬ ላካፍላችሁ ሰንጥቄ ላካፍላችሁ አለ። የወለደችው እናት ከሚከፈል ተወሰደው አለች። ያልወለደችው ግን ልጁ ይካፈል አለች። አብይ አህመድ ስላልተወለደበት ሃይማኖቱ እንዲጠፋ ፈልጓል። ሲጀመር እንዳልኩ እኔ አሁን የሃይማኖት ጦርነት ውስጥ እንድንገባም አይደለም፣ ግን ይሄ እነቱ አብይ የሚያረጋው ስለሆነ ነው። ይሄ ክርስትና ሃይማኖትን የመምታት ትልቅ አጀንዳ ነው እየተሰራ ያለው። እኛ ስንኖር እስልምናና ክርስትና ተዋደን ተስማምተን ተከባብረን ይኖር ነው። ሃይማኖታቸውን አክብረን ሃይማኖታችንን አክብረው እኛ ልጆቹንን እነሱ ሲጾሙ ሮመዳን አብረን እንጾም ነበር እና እነሱ ማታ ሰበል ላይ ሊያፈጥሩ ሲገቡ እኛ ቤታችን ገብተን ቤተወላጆቻችን ስለማያውቁ
በጊዜ ልክ እነሱ በሚበሉበት ሰዓት ምግብ አይሰጠን ነበርና በጣም ችግር ነበር። እንደዚህ ነው ያደግነው። ቁርአን ሲማሩ አብረን ተከትለናቸው ሄደን ነበር። እንዲህ ተከባብረን ነው ያደግን። ነብይ አህመድ ግን የየመንን ያጠፉትን አገሮች የነሱን ትምህርት ነው ምድራችን ላይ ያመጡት ያሉት። እኔ የሚገባኝ ይሄ የኔ የግሌ ነው የማንም አይደለም። ስለዚህ ክርስቲናውን ለመምታት ትልቅ የተጠቀመበት ነገር ቢኖር ምንድነው? አብይ አህመድ ክርስቲያን መስሎ ክርስቲናው ውስጥ መግባት ነው። ከውጭው ለክርስቲናውን ከመታባረረው ምንድነው? አሊ መሐመድ መሐመድ አሊ ክርስቲናን አባረረ ምናም ይባል ነገር እንሰማለን በታሪክ ላይ። ከውጭው ከመታሳደደው ሃይማኖቱን መስሎ እነሱን መስሎ ገብቶ ሃይማኖቱን ኮራፕት አድርጎ ሃይማኖቱን ተጠቅሞ ሃይማኖቱ በራሱ ኮላፕስ እንዲያደርግ ነው የተደረገው። ይሄንን ማንንም ያስተዋለ የለም። የእግዚአብሔር ቃል የህይወታቸውን ፍሬ ያያችሁ መስሏቸው ነው እንጂ ያፋቸውን ቃል ያያችሁ መስሏቸው አይልም። እንግዲህ ይሄ ሰውዬ ቁማር ተጫውቶ የመጣ ነው። ፖለቲከኛ የነበረ ሰው ነው። የደህንነት ሰው የነበረ ነው። ብዙዎችን ሲያሳስር ብዙዎችን ሲያስገድል የነበረ ሰው ነው። ብዙ አይነት ወንጀል ሰርቶ ነው ስልጣን ላይ የመጣው። እኛ አልመረጥነውም። የኢትዮጵያ ህዝብ አልመረጠውም። የመረጠው የኢህአዴግ የሚባለው ፓርቲ ነው። ሌባ የሚባለው ነፍሰ ገዳይ የሚባለው ብዙ ግፍ ሰራ ብዙ ጭካና ሰራ የሚባለው ፓርቲ ነው መርጦ ስልጣን ላይ ይወጣ። ስልጣን ላይ ከወጣ በኋላ ግን all of the sudden ከምድረ በዳ እንደመጣ ወይንም እግዚአብሔር ከሰማይ እንዳወረደው በቃ ከላይ ከሆነ ከገዳም እንደወጣ ተደርጎ ነው የተቀበለው።